ساو صادق مهون كفلغا مامن نو ياللبت رومي مراف 4 لاي حاطياتنياونم بمياصدقو لميامن امنتو صدق هونو يكوترلتال امنالو ستلو مدرو متامنو مدرو منامنو يغزيابيرن يصدق صوا مملات سلماتشلو بحاطياتاچن وين بحاطياتاچو بحاطياتاچن مكنيا يموتن سلهونن اغزيابير لحاطيات دغمو يازجاجو موت سلهونا اينن انيا ماورارد سلمانچن يا ወራረደልኝ እሱ ነው ስንል ነው የምናምነው እሺ በኢየሱስ የምታምኑ ስል እንጤ መሆናችሁ ማለት አይደለም በኢየሱስ የምታምኑ ማለት አንቺ ያልከፈልሽው የድካም ዋጋ የኃጢአት ዋጋ እርሱ ከፍሎልኛል ስቲ ካመንሽ በኢየሱስ አምነሻል ጻድቅ ነኝ ስትሉ የተሰራላችሁን አይታችሁ ነው አንድ ሰው ጮሆ የጻድቅ ሰው ፍሬ ይበል እግዚአብሔር አምላክ ስሙ ይባረክ ርዕሱን እንደዛው ወሰዱት የጻድቅ ሰው ፍሬ ብላችሁ ጌታ ዛሬ በዚህ መንፈስ ይናገራናል እግዚአብሔር አምላክ ስሙ ይባረክ የተዘጋጀ ሰው ጮሆ አሜን ይላል አሜን ክብር ለኢየሱስ ይሁን መጽሐፍ ላይ ወይም ይህ ቅዱስ ቃል ላይ ስለ ጻድቅ ሰውና ስለ ጽድቅ ይነግራናል ኢንፋክት የጽድቅ በብሉይ ኪዳን እና በአዲስ ኪዳን ተከፍሎ የሚታይ እንደሆነ መጽሐፍ ቅዱስ ይናገራል ምክንያቱም በብሉይ ኪዳን ብዙ ጊዜ ጽድቅ የሥራው ጥይት ሆኖ ታያላችሁ በአዲስ ኪዳን ግን የእምነቱ ጥይት ሆኖ ታያላችሁ በሁለት ኪዳኖች መካከል ተከፍሎ የነበረ ነው ጽድቅ ጽድቅ ግን እግዚአብሔር አምላክ የሚፈልገው አይነተኛ ጉዳይ ነው በእናንተ ህይወት ውስጥ ምክንያቱም ከጽድቅ አንጻር እግዚአብሔር የሚሰራው ብዙ ነገር ስላለ አንድ ሰው አሜን ይበል አሜን ጽድቅን የሳተ ሰው ብዙ ነገር ስቷል ጽድቅ እንደሌለው የሳተ ወይም ያመነ ሰው ወይም የገባው ሰው ወይም ደግሞ ስለ ጽድቅ አንደርስታንድ ያላረገ ሰው ብዙ ነገር ነው ሚስም ያረገው ዛሬ ይሄንን እውነት በተረዳችሁት በዛው ፍጥነት እግዚአብሔር ስለ ጻድቅ የተናገረው ነገር ሁሉ አሁን እጃችሁ ላይ ይገባል አሜን ነገ አይደለም ጮሁና አሁን በሉ እስቲ እጆቼ ውስጥ ይገባል በሉ ጮክ በሉና አሁን እጆቼ ውስጥ ይገባል በሉ እግዚአብሔር አምላክ በጣም የሚገርመኝ ነገር የመርህ አምላክ ስለሆነ አንድ ነገር ወደ ህይወታችን ሲያቀርብና እሱን በማድረግ ለሚገለጡ ሰዎች ደግሞ ትርፍና እውነት ወይም ደግሞ ከዛ በኋላ የሚመጣ ነገር አብሮ ይናገራል እግዚአብሔር የትም ቦታ አርግ ብሎ ወይም እንድናረግ አስረድቶ ወይም ገልጦ በሱ ፋንታ ወይም ከሱ አንጻር ያላደረገበት ቦታ የለም አንዳንዶቹን እንደውም አስቀድሞ ይናገራል ይሄኛውን አድርግና ይሄኛው ይሆንልሃል ብሎ ይናገራል አንዳንዶቹ ደግሞ ባይ ዲፎልት በመደረግ የሚመጡ ናቸው ዲፎልት ማለት ነገሩን ስታደርጉት በህይወታችሁ ላይ ሆኖ የሚገኝ ነገር ማለት ነው ምናልባት ወደ ውስጥ በደንብ ከመግባቴ በፊት ስለ ጽድቅና ስለ ቅድስና ትንሽ ነገር ልናገር ጽድቅ ማለት ቅድስና ማለት አይደለም ቅድስና ማለት ጽድቅ ማለት አይደለም ጽድቅ ሌላ ነገር ነው ቅድስና ሌላ ነገር ነው ምናልባት ጽድቅን ስለምናብራራው ስለ ቅድስና ልንገራቸው ቅድስና ባጭሩ የእግዚአብሔር አይነት ህይወት ነው ምንም እንከን ወይም የሚፈርሽ ነገር የሌለበት አይነት ህይወት ነው ንጹህ ህይወት ነው በንጽህና ጀምሮ በንጽህና የሚያልቅ ነው ወይም እንደ እግዚአብሔር አይነት ህይወት ነው እግዚአብሔር አምላክ ቅዱስ ስለሆነ ቅዱስ እንድንሆን ይፈልጋል ኢንተረስቱንም ወይም ፍላጎቱንም በብሉይ ኪዳን ብዙ ቦታዎች እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ተናግሮ ነበር ነገር ግን ሰው በራሱ መቀደስ እንደማይችል በብዙ ቦታዎች ላይ አይተናል እግዚአብሔር የሚያቃል ስለዚህ አሰራሩን ሌላ አድርጎ ደዮታችን መጣ ይሄው ምንድነው ሰው በቅድስና ምክንያት ጽድቅ እንዳይኖረው ወይም ሊኖረው እንደማይችል ስለገባው ቅድስና በጣም ከባድ እንደሆነ ስላወቀ ጽድቅን ፈጸመንና በቅድስና እንድንኖር እግዚአብሔር አምላክ ፕላትፎርሞችን ወይም ደግሞ መንገዶችን አዘጋጀልን አሜን አንድ ሰው አሜን አላለም አሁንኛ በቅድስና የምንኖረው እግዚአብሔር የጠላውን የምንጠላው እግዚአብሔር የወደደውን የምንወደው ጻድቅ ለመሆን ሳይሆን ጻድቅ ስለሆነን ነው ቅዱስ የምንሆነው አሜን አንድ ሰው ጮሆ
እኔ በሉ እስቲ ለመጽደቅ በሉ እስቲ ቅድስናን በሉ አልጣጣረውም ነገር ግን በሉ ጻድቅ ስለሆንኩ ቅዱስናን በሉ እኖረዋለሁ አሜን እግዚአብሔር አምላክ ማንም ሰው በስራ መጽደቅ እንደማይችል ደምድሞ ጨርሷል እንደውም ሲጀመርም እግዚአብሔር አምላክ ከአዳም ውድቀት በኋላ ማንም ሰው ጻድቅ በራሱ ጽድቅን መስራት እንደማይችል ንጹህ መሆን እንደማይችል ያውቃል እግዚአብሔር ስለዚህ እግዚአብሔር አምላክ በጽድቅ ሙሉ የሚያረጋግን ነገር ሰራ ይሄውም ደግሞ እግዚአብሔር አምላክ ፊት ሁላችን እንደ ጻድቅ እንታይ ዘንድ ወይም እንደ ጻድቅ እንቆጠር ዘንድ አንድ ስለ ሁላችን በመስቀል ላይ የተሰቀለ የሞተ ደሙን ያፈሰሰ አለ እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ወይም ክርስቶስ የሆነው ኢየሱስ ነው አሜን በሉ ለዚህ ሰው ጻድቅ መሆን ከፈለገ አጭሩ ነገር ማመን ነው ያለበት ሮሜ ምዕራፍ 4 ላይ ኃጢያተኛውንም በሚያጸድቀው ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል አሁን እኔ ስላመንኩኝ ጻድቅ ነኝ ያመነ ሰው እዚህ ውስጥ አማኝ ሰው በኢየሱስ ክርስቶስ ያመነ ሰው ይሄው ምን ማለት ነው ኃጢያተኛውን በሚያጸድቅ ማለት እርሱ ስለኛ ሞቷል ስለኔ ኃጢያት ሆኗል ስለዚህ በኔ ስራ ሳይሆን በሱ ስራ ጻድቅ ያለው ለዚህ ነው ኢየሱስ ክርስቶስን ያመንኩት የሚል ሰው ጆቹን ያሳየኝ ጆቻቹን አንሱና እኔ ይበሉ እስቲ በኢየሱስ ክርስቶስ በሉ አምናለሁ ስለዚህ በሉ ጻድቅ ነኝ እላችሁ ስለ እምነት በሁለት መንገድ ማየት ትችላላችሁ እምነት በሁለት ይከፈላል the measure of faith እና the gift of faith ይባላል measuring of faith ማለት እግዚአብሔር አምላክ የነገራችሁን ለራሳችሁ አርጎ መውሰድ ይሄ measure of faith ይባላል አሁንም እነግራችሁም ስለሱ ነው ይሄ gift of faith የሚባለው የመንፈስ ቅዱስ ስጦታ ነው ስለሱ ይያልኩ ግን አይደለም እግዚአብሔር አምላክ ፊት ኢየሱስ ክርስቶስን አምናለሁ ስትሉ ምንድነው የምታምኑት ምንድነው የምናምነው አንድ ነገር ብቻ ማወቅ ነው ያለባችሁ ስለዚህ የምታምኑት ምንድነው እናንተ የእግዚአብሔርን የጽድቅ ጽዋ መሙላት ስለማትችሉ በኃጢያታችን ወይም በኃጢያታችን ምክንያት የሞትን ስለሆንን እግዚአብሔር ለኃጢያት ደግሞ ያዘጋጀው ሞት ስለሆነ እነን እኛ ማወራረድ ስለማንችል ያወራረደልኝ እሱ ነው ስንል ነው የምናምነው እስቲ በኢየሱስ የምታምኑ ስል ጴንጤ መሆናችሁ ማለት አይደለም በኢየሱስ የምታምኑ እየገባው ነው እንደዚህ የሚያወጣው በኢየሱስ የምታምኑ ስል እስቲ ስንት ጴንጤ ያለ ይያልኩ አይደለም በኢየሱስ የምታምኑ ማለት አንቺ ያልከፈልሽው የድካም ዋጋ የኃጢያት ዋጋ እርሱ ከፍሎልኛል ስቲ ካመንሽ በኢየሱስ አምነሻል በኢየሱስ የሚያምን ሰው እስቲ በኢየሱስ በሉ አምናለሁ በኃጢያቴ በሉ አልሞትም ጻድቅ ነኝ አሜን አሁን በጌታ አምናለሁ ይላሉ አንዳንዶች አማኝ ነኝ እንትን ነው ቁንጽል ሐሳብ ስለሆነች ሰው ይላል አማኝ ነው ግን ሰው ገብቶት ነው ወይ ጥያቄ አለኝ ትክክለኛ ገብቷችሁ ከሆነ በኢየሱስ አምናለሁ የምትሉት እኔ መከፈል ማልችለውን የኃጢያት ዋጋ እርሱ በመስቀል ላይ ከፍሎልኛል ስለኔ እርሱ እርግማን ሆኗል ብላችሁ ካመናችሁ በኢየሱስ ታምናላችሁ አሁን የገባው ሰው አለዚህ ውስጥ አጠገባችሁ ያለውን ሰው በኢየሱስ እንደዚህ ነው የምታምነው በሉት እንደዛ ነው የምታምኑት በቃ እንደዛ ካመናችሁ ዛሬ አንድ ሰው ሳይሸማቀቅ አሁን የምጠራውን ነገር ለመጥራት ሳይሸማቀቅ ጮክ ብሎ እኔ ጻድቅ ነኝ ይላል አሁን አንድ ሰው እኔ ሲል ትላንትና ያረጋውን ነገር የዛሬ ሳምንት ያረጋውን ነገር የዛሬ ወር ያረጋውን ነገር እኔ እነሱ ብለውታል አሜን ይላል ከዛ በኋላ ይቸግረዋል ለምን ጽድቅ ለሱ የሥራው ውጤት ነው ስለዚህ በማንነቱ የደከመው ድካም አይኑ ላይ ስለሚመጣ ጻድቅ ነኝ ለማለት ያስቸግረዋል ወይም ደግሞ የሆነ እዚ ላይ የሆነ ምልክት ያረገ ትልቅ ያማኑት አባት ነው ጻድቅ ብዙ
እጆቻችሁን አንሱ የእግዚአብሔር ቃል የሚናገረው ኃጢያተኛውን በሚያጸድቀው የሚያምናል ለዚህ ውስጥ እኔን ኃጢያተኛውን አንቺን ኃጢያተኛውን አንተን ኃጢያተኛውን በሚያጸድቀው ያምናል ለዚህ ውስጥ በቃ በሚያጸድቀው ያመነውን ያንን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ስለዚህ እኔ ጻድቅ ነኝ ለማለት ሰው ብድግ ብሎ አንድ ጊዜ እኔ ጻድቅ ነኝ ይበል አያችሁ የጽድቅን ፍሬ በነግራችሁ ከኔ ጋር ሳትስማሙ ነው የምትሄዱት ምክንያቱም ጻድቅ እንደሆነ ሳታምኑ እኔ ፍሬውን በነግራችሁ ምን ይጠቅማችኋል መጀመሪያ አንድ ሰው እኔ ጻድቅ ነኝ ብሎ ራሱን መቀበል አለበት ሲጆቻችሁን አንሱና ሰባት ጊዜ እኔ ጻድቅ ነኝ ብሎ ያሰባችሁ አንድ ሁለት ሶስት አራት አምስት ስድስት ሰባት ኦኬ ጌታ ስሙ ይባረክ አሁን አምናችሁ ነው ጻድቅ ነኝ ባላችሁበት ዘመንና ጊዜ ወይም ቀንና ሳምንት ሁሉ ጻድቅ ነኝ ስትሉ የተሰራላችሁን አይታችሁ ነው በርግማን እርግማን የሆነላችሁን ኢየሱስን አይታችሁ ነው የራሳችሁን ስራ ሚዛን ላይ አስቀምጣችሁ በፍጹም አይደለም ስለዚህ እኔ ጻድቅ ነኝ ትላላችሁ አንድ ጊዜ ደግማችሁ ኦኬ አጠገባችሁ ያለውን ሰው ጻድቁ በሉት አዎ ስም ነው በቃ አሜን አንዳንዶች ያልተስማሙት እንዴ ሊሆን ይችላል እኔ አንተን አላቀም ወይ ጠጅ ቤት አላየውም ወይ እንትን ቤት አላየውም ወይ አንተ እንዴት ልትሆን ትችላለ አንተ እንዴ እኔ እኮ ያወቁ የኔን ስራ መቼ ሚዛን ላይ አስቀምጦ እግዚአብሔር ጻድቅ አረገኝ የሱ ስራ በድካሜ ተሽሮ የሱን ስራ በድካሜ ድካሜ በድካሜ እሱ ስራውን ሲሰራ የኔን ድካም በርሱ ብርታት ሽሮት እርሱ በመስቀል ላይ ስለኔ ተሰቅሎ የርሱ ስራ እኔን አጽድቆኛል ስለዚህ እጆቻችሁን አንሱና በማመኔ ብቻ ጸድቄያለሁ በሉ አንድ ሰው ጮሆ አምናለሁ በሉ አምኛለሁ በሉ ስለዚህ ጻድቅ ነኝ አሁን ይወላችሁ ጻድቅ እንደሆናችሁ ካላመናችሁ ከዚህ በኋላ የምናገረው ነገር ሁሉ ይከብዳችኋል ለምን እናንተ ጻድቅ እንደሆናችሁ ካላመናችሁ ለሌላ ሰው የሚያወራ ነው የሚመስላችሁ እስኪ አሁን ከዚህ በኋላ በሉ የምሰማው ሁሉ በሉ የሚናገረው በሉ ስለ ራሴ ስለ ጻድቁ ሰው ነው አሜን አንድ ጻድቅ ሰው ነበረ ተብሎ ላንተ መጻፍ ይቻላል ይከብዳል አይደለ አንድ ሰው እስቲ በእንስ እንደዚህ ያለ እኔ ጻድቅ ነኝ ይበል አይ ጃካቲቫ ሮቫሻ ፓራዲ ጻድቅ ነኝ ይውጣል በኢየሱስ ክርስቶስ ስም አሁን እነኚህ ሲሰሙ አንዳንዶች ስለሚከብዳቸው ነርቨስ ያረጋቸዋል እኛ ጽድቃችንን የቆጠርነው እርሱ በመስቀል ላይ በመሰቀሉ ምክንያት በማመናችን ነው እዳዬን እስቲ ወሰደ በሉ እዳዬን ከፈለ በሉ ኦኬ የኃጢያት ዋጋው ምንድነው መጽሐፍ ምን ይለናል ለኃጢያት ዋጋው ምንድነው አለ እዳዬን ከፈለ ስትሉ የሚቆጠር ነገር ከፈለ ማለት አይደለም የኃጢያትን እዳ እርሱ በመስቀል ላይ ምን ብሎታል ወስዶታል ስለ ኃጢያት የሆነውን ቅጣት ሁሉ ምን ብሎታል ወስዶታል ኃጢያትሽን ከእንግዲህ ወዲህ አላስብም ያለው እግዚአብሔር እርሱን በመስቀል ላይ እያየ ነው ስለዚህ ነው በርሱ ሞት በማመናችሁ ኢየሱስ ክርስቶስን በማወቃችሁ ብቻ እናንተ ጻድቃን ናችሁ አሜን እጆቻችሁን አንሱና እኔ በሉ እስቲ ጻድቅ ነኝ በሉ አንተ ምንድነህ አንቺ ምንድነሽ እናንተ ምንድናችሁ ጻድቅ ናችሁ በኢየሱስ ታምናላችሁ አዎ ጴንጤኔ ማለታችሁ አይደለም አሁን ገብቶኛል በጣም ገብቷቸዋል ስለዚህ አጨብጭቡና ተቀመጡ አብርሃም እንኳን ጻድቅ የተባለው ዜግነቱን እግዚአብሔር ቀድሞ ስለአወቀ አይደለም አብርሃም ምን እንደሆነ ታውቃላችሁ ሶርያዊ ነው ከጣዖት አምልኮ ቤት ነው የመጣው እግዚአብሔር ነው ወደዛ መጣና እኔ ወደ ማሳይህ ወደ ማንኛውም ምድር ውጣ አለው አብርሃምም አመነ ጽድቆ ነው አቤት በመቆጠር የሚያጸድቀው ጌታ የተባረከ ይሁን እስኪ አመነ ሰው ኦኬ እዳችሁን እንደከፈለላችሁ ስታምኑ አውቶማቲካሊ ጻድቆ ናችኋል አብርሃም ያመነው ከዛ ከጣዖት ምድር
كاباتوشو كازامدوشو بيت وات انا اغزابير ودمياساي ودمانين يوم مدر مت انا لانتا زرهن ابازو اللوسيل لج ساينورو بمكان النتوست هونو زرونايا سلزي ابراهام امنا امنا تو منونو تكترلت سيدكون اغزابير سيدك ميكوترا ويمس اديك ميراغو امنا تايتونو يا منسو بكا بزيكون عندنا هون عند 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 مهابرنا عند بيتا سابنين جو تشاتشون انسو امنا لوبالوسي ابراهام باتا دكاو برسو بلو هاتي اتنيون بمياتا دكاو برسو بلو امنا لو كبر لي يسوس يون اشوف واحد اوكي Let's add it so Xavier Yetanagro prophetically Hunu, but I'm Bizu Barakato Chalu, South Adik and Dona Selamaya Mingan, Yal take a bellow. Zaregan, Kamanachu, I prophesy, Tumbit and Nagaralo, Yandandachu, Kazichi Dekika Jamro, Xavier, let's add it so yes, a town turf and Nafre, I want to Kabalachu. Abba, have me. Tick a bella chalku. Okay. Let me start. Andenya. Eski mnyot yallo. Andan de sewoch bemnyot adellem bemenamen adellem aw tabulwal. Mezaf gun indesu ay negereng. I have an ambition. Si mnyot yallo sow. Yes, you need to have an ambition. Mnyot linorachu yigebal. Eski and sewoch aw mnyot alleñ ibal. ምኞት አለኝ ማለት መንካት የምትፈልገው መድረስ የምትፈልገው መሆን የምትፈልገው መግባት የምትፈልግበት አንድ ዓለም ወይም አንድ ስኬት ማለት ነው እስኪ ጮክ ብላችሁ ሶስት ጊዜ ምኞት አለኝ በሉ እኔ በሉ እስቲ ምኞት አለኝ በሉ እግዚአብሔር አምላክ ለጻድቁ መጀመሪያ የተመኘውን ሁሉ ይሰጣዋል ኦኬ እዚህ ጋር ቆሞ የምታዩት ሞቱ የተሻረለት برسو سرا يصدقو مسكين سو اغزابير غني ياكبرو ياغننو سو زيغا يقومو سو يتمنيو نغر بتقلالا اجو لا يالا غنام دغمو يميمنيو يسطوال اقط اقطر ارغي لنغر اني بيي لنغر يتمنيوتن هولو اغزابير ييسطاي نو سطونيال غنا دغمو يسطنيال አጠገባችሁ ለ ምኞት አለ ወይ ዝም ብለ ነው ሲነጋምት ኖሮ በሉት ምኞት አለሽ ወይ በግራ በቀኝ ተነጋገሩ እስቲ ምሳሌ ምራፍ 24 ቁጥር ምራፍ 10 ቁጥር 24 ላይ የሃጢያን ሰው ፍርሃት በላዩ ላይ ይመጣበታል ለጻድቃንም ምኞታቸው ተሰጣቸዋለች አሁን ምኞት ከሌለ የሚሰጠ ነገር የለም ማለት ነው እስኪ بتنشو مانو مليونير مهون ميمني بنازريتو كتاب يسوسم يقول it's not by might it's not by power بهايل ايدلم باقم ادلم اي بروفيساي ايه منيوتاچو اجاچو غبا let's add كان جنيلال i am a righteous person اني صادق نني يميل سو اجوچون يانسا ምኞታችሁ በኢየሱስም እጃችሁ ላይ ይገባል ወድቃችሁ አትቀሩም ተራ ሆናችሁ አትቀሩም በኢየሱስም ምኞታችሁ እጃችሁ ላይ ይገባል ኃጢአተኛ አይደለሁም እኔ አይ አም ራይቸስ ማን አሜን ሚስቴክስ ስለሌለብኝ አይደለም ኃጢአተኛ አይደለሁም ምለው ቤት ብዬ ልናገር ባካችሁ ስተት ስለሌለብሽ ስተት ስለሌለብህ አይደለም አንተ አጣተኛ አይደለም የምትለው ስተትህን ሁሉ በመስቀል ላይ የከፈለውን እርሱን በማመን እኔ ጻድቅ ነኝ ትላለህ ጻድቅ ሆንክ የተመኘው የተመኘሹ በናዝሬቱ ጌታ በኢየሱስ ስም እጃችሁ ላይ ይገባል አና ሀዱ ፍራሃባ ያጋት ያቦሳፋ አንድ ሰው ጮሆ የተመኘሁት በሎ ጀይገባ ያው እኔ አባ ቀብተኝ እንደሆነ ልከኝ እንደሆነ ስሙኝ ቤት የሌላችሁ ቤት መመኘት ብቻ ነው የሚያስፈልጋችሁ በኢየሱስ ስም ብቻ ይገባ ረሃጋባ ዲያቦሶ ፕሮዲያማ ርስት
ርስት የሌላችሁ ሰዎች መመኘት ብቻ ነው የሚጠበቅባችሁ በኢየሱስ ምጫችሁ ይገባል ረከባጋብያ ዳቦራ ባሳፕሪዲያ አትንገረኝ አንተ ጠላቴ አንተ ክፉ የኔን ውድቀት የኔን ድካም አትንገረኝ ከዚህ ተነሳ አትቀበልም አትበለኝ አትበለኝ እኔ ድካሜን አውቃለሁ እኔ አቅሜን አውቃለሁ ነገር ግን ድካሜ በሱ ብርታት ተሽሮ እንደሆነ እግዚአብሔር አምላክ ልጁን ስለኔ መርገም አርጎት እኔን ጻድቅ አርጎ ከሆነ የተመኘሁት ልጄ ይገባል እንትን ስላረክ በእንትን መንገድ ስለሄድክ እንትን ስለሆነ የሚባል ነገር የለም እግዚአብሔር አምላክ ለጻድቁ ምኞቱን ይሰጣዋል አሜን ሀጥያን if you could not able to accept that you are not a righteous ጻድቅ እንደሆን ካላመንክ but if you count yourself like a sinner person አንተ ኃጢአተኛ እንደሆንክ ብቻ የምትቆጥር ከሆነ የፈራኸው ነገር ሁሉ እየመጣ ይጠርጋል እንዲህ እግዚአብሔር አላከኝም አላከም አልቆጠረም አሜን i am not ሁሉ ጊዜ ስትል የርሱን ስራ ያሰብክ አይ አም ራይቸስ አም ኖት ኤ ሲነር እንደውም አንዳንድ ጊዜ እግዚአብሔር አምላክ ይባረክ አሜን ህሊናችሁ የሚከሰስበት ነገር ከሌለ ህሊናችሁ ላይ የሚፈርድባችሁ ነገር ከሌለ ኃጢአቴን ይቅር በለኝ የሚለውን ጸሎት ታስወግዱና ማድለክ ያለባችሁ ይቅር ተብያለሁ ነጽቻለሁ ተፈርዶልኛል አሜን እግዚአብሔር አጥርቶኛል አሜን ኃጢአት በውስጤ የለም አሜን ተፈውርሻለሁ አሜን ተፈርዶልኛል አሜን ይቅር ተብያለሁ አሜን ይቅር በለኝ አይደል ይቅር ተብያለሁ አሜን ይቅር ተብያለሁና ይቅር በለኝ በጣም ይለያያል ይቅር በለኝ የሚሉት ጊልቲ ሰዎች ናቸው የጥፋተኝነት ነገር ያለባቸው ሰዎች ናቸው but the righteous never pray like that tsadik so endezi ayitsaliyam i am forgiven namilo ene yiqir tabiyallo yiqir balenyal yiqir tabiyallo hatiyate tademsisollinyal bedele tademsisollinyal beliju dem taqbiyallo ene nitsu sewnay amen tsadikna hatiyatenya አዲክ ነሻት ያተኛ አንሽ ጆችሽን አቤት ኢየሱስ በሰማይ ደስ ይለዋል አያችሁ ኢየሱስን ደግመን አንሰቅለውም የሚለው መጽሐፍ ለዚህ ነው ኢየሱስ ራ ከንቱ አይሆንም ሊያጸድቀን የተሰቀለውን የሚያምን ሰው እኔ ጻድቅ ነኝ ይባል አይሰማ ለጻድቃን አለና ምኞታቸው ትሰጣቸዋለች ስለዚህ አንቺ ቁጭ ብለሽ እንደውም እስክርቢቶ ነው ወረቀት ይዘ if you believe that ይሄ ቃል ለኔ ነው የተጻፈው ብለካምክ ካመንክ you need to start to sketch መጻፍ ትጀምራለህ አንደኛ ይሄ ይኖረኛል ሁለተኛ ይሄ ይኖረኛል ሶስተኛ ይሄ ይኖረኛል አራተኛ ይሄ ይኖረኛል ወዳለሁ አምስተኛ ايه نورኛል ስድስተኛ ሃሌሉያ ምኞታቸው ትሰጣቸዋለች ምኞታቸው ጀቫና ማሪቫ ዲያማስ የጻድቅ ሰው ፍሬው አንደኛ ምኞታቸው ተሰጣቸዋለች የጻድቅ ሰው ፍሬ አንደኛ ምኞታቸው ተሰጣቸዋለች አቤት ኢየሱስ ክርስቶስ የተባረከ ይሁን አንድ ሰው አሜን አላለም የሚያምን ሰው አሜን ይበል ምኞታቸው ምን ትላቸዋለች ጮክ በሉና ተናገሩ ምናቸው ሃሌሉያ አንደኛ ጻድቅ ሰው ምኞቱ ይሰጣዋል አሜን ያንተን ምኞት እኔ አላቀም አንተ ግን ታቃለህ
ያንቺን ምኞት አንቺ ታቀያለሽ። ሁለተኛ ጻድቅ ሰው አይለምንም። ያው ዛጋ ያው ተመልከቷል እየዘለለች እንዴ? እኔ ግን ዝም ብሎ እንደዚህ ያየኛል ወይ ጌታ ወይ? ስም ይባረክ አባ። ጻድቅ ሰው አይለምንም። አሜን። እስናተ በገር አይለምንም። ለማይ ማለቴ ግን ምን ማለቴ ነው? ለማይ ማለት አጥቶ በየቤቱ ይሄደ ምለምን የለም እሱኛው ማለቴ ነው። በልመና እግዚአብሔር ፊት መጸለይ ማለቴ አይደለም። ኦኬ። አይለምንም አይጣልም። ይሄ ምን ማለት ነው? አቤት። የሚጣል ነገር የሚፈልግ ነገር ነው? የሚጣል ነገር የሚፈልግ ነገር ወይ? ወርቅ አንስታችሁ ትሽ ብላችሁ እንደዚህ ትላላችሁ? ቆሻሻስ? ሰው የሚጣል ነገር ተቀላለ እንደ ቆሻሻ የሚታይ ነው ማለት ነው። ሰው ኢንዳይሬክት ወይ አንተ ራስህ እንደ ቆሻሻ የምትሆንበት ምክንያት አንድ ሰው ጆቹን ያንሳና አለምንም አልጣልም ይበል። መጽሐፍ ቅዱስ መዝሙር 37 ቁጥር 25 ጎለመስኩ አረጀው ጻድቅ ሲጣል ዘሩም እህል ሲለምን አላየው። እዚውስ እንዴት ብየለ ቃሉ ትንሽ ስለ ለማይን ካለ ከዚህ በኋላ ይቆማል ነው ይያልኩ ያለው። ኦኬ። እዚህ ጋር ይሻለኛል። ጎለመስኩ አለ ዳዊት በዘመኑ ማለት ወጣትነት ዘመን ላይ ደረስኩ። ከዛስ አረጀው አለ። በዚህ ሁሉ ዘመን ግን ዳዊት ኦልሞስት መቶዎቹን ሪች አርጎ የኖረ ሰው ነው እ ብዙ እድሜ የጠገበ ሰው ነው። በዚህ ሁሉ እድሜ ውስጥ ግን አንድ ነገር አስተዋልኩ አለ። ጻድቅ አለና ሲጣል ወደዛ ሲጥሉት ዘሩ እንኳን እሱ ዘሩ ሲለምን አላየሁም። ያው ማን ነው ጻድቅ? እዚህ ውስጥ ማን ነው ጻድቅ? ጻድቃን በና እንኳን አንቺ ዘርሽ አይለምንም። አሜን በይ። ኒ ማሃዳፋ ጋዲያ ሉቫ ሻፕሪካ ቫዲያማ እንኳን አንተ እንኳን አንቺ እግዚአብሔር አምላክ ለጻድቁ እንዲያለ ትርፍና ፍሬ ሰጥቶት ከሆነ እንኳን አንተ እንኳን አንቺ ዘርሽ አይለምንም። እጆቻችሁን አንሱ። እኔ አላቀም ዛሬ አንድ ሰው ኢየሱስ ክርስቶስ ይባረክ። እስኪ ዝም ብለ ዘሬ አይለምንም በል። ስላንቺ እኮ ጨርሷል። አንቺማ በክብር በከፍታ በድል አሜን እንደምትሄጂና እንደምትሄድ አረጋገጠና ያንቺ ዘር ግን አንቺ አይደለሽም። ካንቺ የሚወጣው ካንቺ በኋላ የሚመጣው ያንተ ዘር ያንቺ ዘር እንኳን አይለምንም። የልመና መንፈስ የተመታ ይሆን። አሜን። ሁሉ ይኖራቸዋል። ሁሉ ይበዛላቸዋል። በኢየሱስ ስም እግዚአብሔር በሰማይ ጠል በምድር ስብ ይጎበኛቸዋል። ለምን ካላችሁ የጻድቅ ሰው ትርፍ ስለሆነ በእናንተ ቤት ችጋር አይገባም። አንድ ሰው ጮሆ አለምንም ይባል። የማይጣል ምንድነው? ወርቅ ልንል እንችላለን፣ ዳይመንድ ልንል እንችላለን። አሁን እንደዚህ ይሄዳችሁ ረገጥ ስታረጉት ምንድን ነው የቆረቆረ ይመለ እንዲህ ስታዩ እንዲህ ሚላለ አለ። ግን እንደዚህ ይሄዳችሁ ረገጥ እንዲህ ስትሉት በረቀረቀረቀ ካረገ እቺማ አትጣለ። ስለዚህ አይጣልም ሲላችሁ እናንተን የሚገፋ በሁሉ ቦታ አስፈልጋጊ ናችሁ ማለቱ ነው። መስሪያ ቤት ብትሄድ አንተ ትፈልጋለህ። የሆነ ቦታ ብትቀጠሪ አንቺ ትፈልጋለሽ። የሆነ ቦታ ብትሄድ አንተ ትፈልጋለህ። እንደ ተራ ነገር አንተንና አንቺን የሚገፋ የለም። ለምን ሲባል ጻድቅ ሰው አይጣልም አይገፋም። አቤት ኢየሱስ ምን ያላረገልን ነገር አለ? እስኪ አንድ ሰው ጮህ አንተ ምን ያላረክልኝ ነገር አለ በል። አይጣልም።
صادق سيطال سيطال استي عند سو اني بلو استي اسفل لاقي سو نين اني بلو بتام امبورطانت سو نين ببيتسبي وسط بلو اني بلو اسفل لاقي نين بمسرابت بماغلغلبت بمنوربت بمالفبت بمهدبت بوتا هولو اني بتام اسفل لاقي نين ምክንያቱም በሎ ጻድቅ ነኝ ሄ አይነን እንዳላዩ አይንሽን እንዳላዩ የሚልሽ የለም አንቺ ከሄድሽ ምታከስሪው ነገር አለ ምክንያቱም አትጣይማ አንድ ሰው ብቻ ሰባት ጊዜ ዝም ብሎ አይ አም ራይቸስ እኔ ጻድቅ ነኝ ይበልስ አንድ ሁለት ሶስት أرات أمست سدست سبات إن نقوله ستناجر من يالك مسألة أنا أسفل لاجيني أنا أعلم منهم زرع أعلم منهم مين أمين على الله ما أندسه ساركانوتش እንኳን ደስ አላችሁ አሜን እንኳን ያዲስ ኪዳን ልጅ ሆነን አሜን እንኳን ጽድቅ የሥራ ውጤት አልሆነ አሜን በሥራማ ቢሆን ወረቀትና ስክሪፕቱ ይዤ አንድ ሰው የሚቀመጣል እዚህ ውስጥ ባዶ ነበር የሚሆነው ቤቱ ራሱ ግን አይደለም አይደለም የተከፈለልን ሰዎች ነን አሜን መጽሐፍ እንደሚለው ጻድቃን ሰዎች ነን አሜን አንድ ሰው አሜን የጻድቅ ሰው ደግሞ ትርፉ ብዙ ነው አሜን የገባው ሰው አለ እዚህ ውስጥ የገባው ሰው አለ እዚህ ውስጥ ኦኬ ሶስተኛ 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 ጻድቅ ሰው የተባረከና ገናና ገናና ነው አሜን ይኸውላችሁ እናንተ ጻድቅ እንደሆናችሁ ባመናችሁ ልክ ነው ይሄ ቃል በእናንተ ህይወት የሚፈጸሙ እኔ አሁን አንድ ሰው አማኝ ፉሊ ማማኝ አማኝ ሰው ቢገኝ በቅርብ ጊዜ ውስጥ እግዚአብሔር አምላክ ከዚህ ቀን ጀምሮ ይተኩሰዋል ራሱ አቤት አቤት አሜን ሚል ሰው የለም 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 እዚህ ውስጥ የለም እዚህ ውስጥ የለም እዚህ ውስጥ እግዚአብሔር አምላክ ይተኩስሻል ነው ያልኩት እንደ ሮኬት ነው የሚተኩስሽ አቤት ከፍታሽ መድረሻው እስካይታወቅ ድረስ ይተኩስሻል አሜን እስኪ አንድ ሰው ጮሆ እኔ በሉ እስቲ እኔ በሉ እስቲ ጻድቅ ነኝ በሉ እኔ ጻድቅ ነኝ በሉ አረ እኔ ጻድቅ ነኝ በሉ አብርሃም አመነ ምን ሆኖ ጽድቅ ሆኖ ተቆጠረለት መጽሐፍ ቅዱስ ሲናገር ለሱ ብቻ አይደለም መጽሐፍ ሲናገር እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች ሆኑ አሜን እስኪ ከእምነት ስለሆንኩ በሉ እስቲ የአብርሃም ልጅ ነኝ በሉ መጽሐፍ ቅዱስ ሮሜ ምዕራፍ 4 ቁጥር 23 ላይ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም ስለኛም ነው እንጂ ይላል አረ እኔ ተቆጥሮልኛል የሚል ሰው ብድግ ብሎ ተቆጠረልኝ ይበል ባካቸው ስለ አብርሃም ብቻ ነው አይደለም ስለ እርሱ ብቻ አይደለም ይሄ ተቆጠረለት የሚባል ስለማን ነው ስለኛም ነው ሮሜ ምዕራፍ 4 ቁጥር 23 ስለማን ነው ኦኬ ስለዚህ አብርሃም የሆነለት ነገር ሁሉ ለኛ አይሰማም አብርሃም የሆነለት ነገር ሁሉ ለኛ አይሰማም አንድ ሰው አብርሃም የሆነለት ነገር ሁሉ ለኛ ኦኬ አብርሃም ምን ሆነለት ይህን ቃል አነብና ጸልዬ እጨርሳለሁ የእግዚአብሔር ቃል ዘፍጥረት ምዕራፍ 24 ቁጥር 25 ላይ 35 ላይ ሁሉም ሰው ተነስቶ ቆሞ ይስማ ይህን ቃል ዘፍጥረት 24 ቁጥር 35 ላይ ለሱ ብቻ አይደለም ተቆጠረለት የሚለው ቃል ሮሜ ምዕራፍ 4 ለኛም ነው አይደለም ኦኬ ዘፍጥረት ምዕራፍ 24 ቁጥር 35 ላይ እግዚአብሔርም አለ ባሪያው ነው የተናገረው ያብርሃም ጌታዬን ባረከው
አገነነውም በጎችንና ላሞችን ብርንም ወርቅንም ወንዶችንና ባሪያዎችን ሴቶች ባሪያዎችን ሁሉ ግመሎችንም አህዮችንም እናለው ሰጠው እስቲ አንድ ሰው ጮክ ብለና እግዚአብሔር በሉ አብርሃምን ባረከው አገነነው ተናገሩ እንደገና እሺ ምን አለው ከዛስ እንደገና ተናገሩ ምን አለው ከዛስ በኢየሱስ ስም እግዚአብሔር ዛሬ ባርኳችሁ ታያላችሁ እግዚአብሔር አምላክ ከዚች ቀን በኋላ ገናና ያደርጋችኋል ይሄንን የጽድቅ ትርፍ ያመነ አንድ ሰው እጆቹን አንስቶ አሜን ይበል አንድ ሰው ዚውስት ጻድቅ ነኝ የሚል ሰው ካለ ከዚች ቀን ጀምሮ ተራነቱ ከላዩ ላይ ተነሳ ተራነት ከላዩ ላይ ተከፈፈ ተራ ሰው አይደላችሁ እግዚአብሔር አምላክ እንደዚህ አለ ጻድቁን እንደሚያገነው እንዳገነነውም አንቺን እንደዚሁ ያገንሻል ኦኬ ስንት ሰው ገናና መሆን ይፈልጋል አረ እኔ ይፈልጋለሁ ያንተን አላቀም እግዚአብሔር አምላክ ትርፍ እንደሆነ ባያምን ኖሮ ባያቅ ኖሮ እንዲህ ብሎ አይጽፈውም አካባቢሽ ላይ ያገንሻል በቃ አንቺን የሚያህል የተባረከ ሰው በአካባቢ አይገኝም በቃ አንቺን የሚያህል የተተኮሰ ሰው ከፍ ያለ ሰው አይገኝም እግዚአብሔር አምላክ አብርሃምን እንዳገነነው ያገናቸዋል እግዚአብሔር አምላክ በመስራ ቤት እንዳንተ የረዳው ከፍ ያደረገ ሰው አይገኝም ያምላከ መንፈስ አንተን ያገነሃል ለአብርሃም ብቻም አይደለም ተቆጠረለት የሚለው ለኛም ነው ስለዚህ እግዚአብሔር አምላክ እርሱን እንዳገነነው ዛሬ በኢየሱስ ስም ያገናቸዋል አንድ ሰው እስቲ ይባርከኛል ገናና ያደርገኛል ይባርከኛል ገናና ያደርገኛል መግነን ማለት በእንግሊዘኛው famous መሆን ማለት ነው famous መሆን አንዳንድ ሰው famous ለመሆን guinness ላይ ለመጻፍ በጣም የሚገርመው ነገር ባለፈው አንድ ጊዜ አንድ ሰው ለስንት ሰዓት ለ 24 ሰዓት ነው ምናምን ያህል ዝም ብሎ push up ሰራው nervous system እስኪቆም ድረስ እና ሰዓቱን አርጎ 24 hour ማንንም ሳያቋርጥ ነው እና guinness book ላይ ተጻፈ guinness book ላይ ለመጻፍ ይፈልገው ታዋቂ ለመሆን በቃ ገናና ለመሆን ፈልገው ነው ወንድሜ አንተ ምንም push up ቁጭ ብድግ አትልም አንተ በቃ ጻድቅ ነህ አንድ ሰው ነህ ጻድቅ ነህ ይበሉስ እኔ push up አልሰራም በሉስ እንዲሁ ብቻ በሉስ እግዚአብሔር አምላክ በሉ ገናና ያደርገኛል ብዙ ሰዎች የሆነ ነገር አርገው ለመታወቅ ሲሉ ያልተሳካላቸው የሞቱ ሰዎች አሉ። ምንም ጥረት አላረግም በሉ እስቲ። ያደረገኝ ለኔ በቂ ነው። እጆቻችሁን አንሶ። ያደረጋችሁን ይሆናችሁ እጃችሁን አንሶ። ያደረጋችሁን ይሆናችሁ እጃችሁን አንሶ። ለኔ በቂ ነው በሉ ጮሁና። ለኔ በቂ ነው በሉ። እርሱ አድርጎኛልና በሉ ለኔ በሉ እስቲ ይሄ በቂ ነው በቂ ከበቂ በላይ ነው እግዚአብሔር አምላክ ጻድቁን እንደሚያደርገው ዛሬ ያረጋቸዋል አንደኛ ምኞታችሁ ትሰጣችኋለች ሁለተኛ በፍጹም ከዘራችሁ እንኳን ለማኝ አይገኝም አትጣሉ አሜን ሶስተኛ እግዚአብሔር ይባርካችኋል ገናና ያደርጋችኋል አሜን ምክንያቱም ጻድቅ ናችሁ አንድ ሰው እኔ ጻድቅ ነኝ ይበል አንድ ሰው ጮህ ስለዚህ ዛሬ በሉ እስቲ የጽድቅን ትርፍ በሉ ሁሉ በሉ ተቀብያለሁ ይወላችሁ እግዚአብሔር አምላክ ምኞትህ ትሰጣለች ካለ just why don't you write እስቲ ጻፈው ዝም ብለህ ወይ ልብ ላይ ጻፈው እንግዲህ አላቀም በቃል ከያስከው ዝም ብለህ ጻፈው ያ ካል ሆነ እነት አንተ ጽድቅ አልሰራም ማለት ነው ይሰራልኛል ሚል ሰው አለ እዚህ ውስጥ አልጣልም ብሉ ስሙኝ ሳሙኤል እሰይ ቤት መጥቶ ልጆቹ መካከል አንዱን ለመቀባት እግዚአብሔር በላከው ጊዜ
السي هلو نمسوتش هلو نمليوتشم بترابط راس سلفاتشم نجرجن اجابر هلو نم سلناك اشو جراجو توسال للادم سلسامويل متا ارجتنيان للاجوتش اللوم سلوت السي ميبالو اباتيو شرش رستو تال كوتروست ميلم يلني مال ارجتنيان اندلش جنال لزالتنو يتبقى اوكي لكاس تراو يسوس كيمت عندرفكم مال كذا منونة تترى يتترى وسو رسولك مؤمن على تكبا سموني تصدق كونا شو يننت أسفل لجنت إسكازيل كدرسي درسال بق أننت تترى تشو لوس كتمت ودرس نجارين نك أنك إيجا باوسو أشي أنت أديك نعم بلوم يا من سو إن أنت بليلة شو بتبوت أقول له تفلق على شو I prophesy أنا النجار اللوزاري إن أنت بس فراولي يقول له شو بس يا دم بمشك أدمي مثل شو الكفتة فيت بمهون فيت بمهون فيت ونو بقى هني لني هني لني يا ملني هني بلني إخبار عملك تجمو if you believe that you are righteous زيز كفيت لا يساتون بني اللبت بوتا يا سو يمتا يا تشلش تمتا يا بنازرة تجتا بيسوس مجزابر بني الله شبت بوتا يمي أسترى يا جزابر هلو النبلا يا تشلي متوال زاري جزابر أملاك يا تركن فرين نا ترفتا الله تشوي لا تشوا أملاك يا جزابر بس تركن ترف أهون إن أنتن باركوا تشوا عند سوچ اوه تبارك الله يبال غنانا النت اهوني جمرال امين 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 للتا يالو سو چبچبا يالو سو لغيتا ليسوس كريستوس كبر يالو سو سيطان اجي لي يالو نغر مقمات كفلغا مقمات كفلغا بماننت وسط يالون كيسارا بتشا نو لانت مياسايو أنت كو تزيلها ليلا. سنت كذي نزول مون مكره عندك أنا التساكل سو كونا. أنت كو بزو يا مس أكتر روشن. عندك أنجو سوا تتتة. يتزن الناس هون. أنت كو بتأم ما تربى سو كونا. أنتي كون دزينش. زكية ملكة شو بس رزت إيمتو من عمل يالا. يا درك شو لولي زر الزرنا. يانشي نجار ستايو ونتم أني لذي كبر يمبك أسواد اللوم بلش اندت قمشي هاترقال This is the technique of demons جن سراشن قوترش عدل لمس عدي كمتارقو سراون قوترشنو جو چاچون انسو إن يعني عالم تراغيوش عالمرت أمنيلا أبيت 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 يا عالم منوج راجيوج يا عالم من منامن تينا غير عالم مرة أمنه منامن تي أبيت يا الثبال نو من الله من لما ركسيله يا عالم من طبيبان إن أواك وشين من يصير يا سافر زند عالم مرة أمنه عالم مرة أمنه يا تين ياون نجار إنه متقطرو إخيار أملاك زاري بسراو يا تصدق أشو إن قاند سالاشو سوستنا غروش بيوت أشيون الله እግዚአብሔር አምላክ እነኝን በረከቶች በህይወታችሁ ላይ ያረጋል ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል عندهم كل شيء يمن لك أشون على ديس برنامجين درسوا، بروفيت درس لك أو هزبار أنوينتينغ تي في قناة ميلون، سبسكرايب يا دربو. يمن لك أشون على ديس فيديوج، بس أتوك أدمون درسوا تدعمو، يدول ملك تاني قناو. بتج أماريم، لو داي زمادو شير بمدرج، عندي باروك بتنا، عندي سنان بتيون. በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል።
تاديا بزي يكزيابير منغستاقل قلوت لي كاقونا اتشن مقومنا يون جيلون سرا عبراتون مسرات انديهم بكزيابير سو نبي درسالاق اولي كميساراو قبات غار بستو تاتشو مجانا يتلم تفلقو اسكرين لاي بالوت يبانكا كونتوش مبا عصرات يفكر ستو تاتشون بمستات يبركاتو تاكافا يهونو بس الوت بيتي دس ساسن ياتشوالو بميلو يكزيابير المسرات يكزيابير سو نبي درسالاق او بتك ابلو مريت ككاميرانا كبروغرام የሚ ድረክ የጻሉት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ